የአዲስ 1879 የግርጌ ማስታወሻ ነው ባለክራሩ ካሳ ተሰማ ከተቀበረ ከሳምንት በኋላ ጥቅምት 10 ቀን 966 ዓ አበበ ሆዴና መሜ ብሎ በጊዜተኛ ለረጅም ጊዜ በእንቅልፍ ውስጥ ሆኖ ያቃስታል በቶሎም ከእንቅልፉ አልነቃም በሽታው በጣም ስለጠናበት የቶኪዮ ማራቶን ባሸነፈበት ዕለት ጥቅምት 11 ቀን ወደ ብርዘበኛ ሆስፒታል ተወሰደ አበበ በሽታው በጣም ጸናበት ሰውነቱ ያተኩሳል ህክምናው በተጠናከረ መንገድ እንዲሆን ከፍተኛ ክትትል ይደረግለት ጀመር አበበ አይናገርም በሽታው ምን እንደሆነ ማስረዳት አይችልም አይኑን አይገልጥም የሚተነፍሰው አፍንጫው ላይ በተደረገ ኦክስጅን ነው ማክሰኞ ጥቅምት 13 ጃንሆይ አበበ ሊጠይቁት ወደ ሐኪም ቤት ሄዱ ያለበትን ሁኔታ ተመለከቱ ከሐኪሞች ሁኔታውን ተረዱና በማግስቱ በአስቸኳይ ወደ ለንደን ለከፍተኛ ህክምና እንዲሄድ ወሰኑ ለንደን ላለው ቆንስላ አበበን ተቀብለው እንዲከታተሉ መልክ ተሰደደ ረቡ ጥቅምት 14 አበበን ከሆስፒታል አውጥተው ለመውሰድ አልተቻለም ወደ ለንደን የሚሄደው አውሮፕላን የዛሬ ጉዞውን ሰርዞ ለነገ አስተላለፈ ሐሙስ ጥቅምት 15 ቀን ከጠዋቱ 3 ሰዓት ከሮብ አውሮፕላኑ ላይ እንዲገኝ አመቻቹ ካበበ ጋር አንድ ድሬሰርና ና ዩጎዝላቫዊ ዶክተር አብረው ይጓዛሉ ምሽት ላይ ዶክተሩ አበበናየውና ወደ ቤቱ ሄደ ጠዋት የጉዞ ዕቃውን ሻንጣውን ይዞ ተመለሰ እግረ መንገዱን ወደ ክቡር ዘበኛ ማዘ ማዘዣ ቢሮ ደርሶ ተመለሰ አውሮፕላን ማረፊያ ሶስት ሰዓት መድረስ ላለባቸው አበበን ወደ መኪና ውስጥ እንዲያስገቡ ዩጎዝላቪያዊ ሐኪም ትእዛዝ ሰጠ ይህ ሁሉ ሲሆን ዩጎዝላቪያዊ ሐኪም ስለ ጉዞ ሁኔታ እንጂ ስላበበ ወቅታዊ የጤንነት ደረጃ መረጃ አልነበረውም ሐኪሙ ምሽት ላይ ወደ ቤቱ ከሄደ በኋላ አበበ ያለበት ሁኔታ በሚገባ ያውቁ ነበር አበበ አንዴ መለስ ይላል ሌላ ጊዜ ነገር ውስጥ ይገባል ምሽት ላይ የተመደቡት ሐኪሞች ነቅተው እየጠበቁ ነበር ነርሷ ስምንት ሰዓት ላይ ልቡ እየደከመ እንደሆነ ለሐኪሞቹ አሳወቀች ተሰባሰቡና ተረባረቡ ትንፋሹ ለነበረበት በትንሹ ተመለሰ ዘጠኝ ሰዓት ላይ እንደገና ልቡ ደከመ ከአንድ ሰዓት በኋላ እንደገና መለስ ታለለት በቦታው የነበሩ ሐኪሞች ስፋቸው ነገ ጠዋት ወደ ለንደን በመሄድ የሚያደርገው ህክምና ነው ዛሬ ብሔር ኖሮ የተሻለ ይሆን ነበር ብለው አሰቡ ቀኑንም ሙሉ በአውሮፕላኑ ጉዞ መሰረዝ ሲማረሩ ነበር አስር ሰዓት ላይ እንደገና በሽተው አገረሸበት ስድስት የሚሆኑ ሐኪሞች ዙሪያውን ከበው መረባረብ ጀመሩ ትንሽ መለስ ስቢልም ተስፋ ያለው አልነበረም እየቆየ ህሊናውን እየሳተ ነበር ሐኪሞቹ የሚችሉትን ነገር እያደረጉ ነው እንደገና በመሳሪያ እየታገዙ ተረባረቡ ሆኖም አበበ እንዳመለጣቸው አወቁ ሐኪሞቹ በሩን ዘጉ ይሄን ነገር ማወቅ ከሚገባቸው ሰዎች በስተቀር ለሌላ ሰው ለጊዜው ላለማሳወቅ ወሰኑ በሌላኛው ክፍል ሆነው መምከር ጀመሩ በጠዋት ለክብር ዘበኛ አዛዥ ስርቅ ተደወለ ሐኪሙ እንዴት አድርጎ እንደሚነግራቸው ግራ ገባው አበበ የሞተው በእነርሱ የሕክምና ብቃት ማነስ የሚል ግምት እንደማይኖራቸው ቢረዳም ይሄን እንዴት መግለጽ እንዳለበት ተቸግሯል ጉዳዩን መጀመሪያ ለንጉሱ ማሳወቅ ፈልገው ነበር ሆኖም ከተከራከሩ በኋላ ለንጉሱ ማሳወቅ ያለበት የክብር ዘበኝ ኃላፊ እንደሆነ ተስማሙበት በስልክ ይሄን ከባድ ነገር ለማስረዳት ቸገረው አበበ በሮም አሸንፎ ሲመለስ ከተቀበሉት ካጨበጨቡለትና ከተደነቁለት ሰዎች አንዱ ነበር እርሱም ቢሆን ያበበን መሞት ሊቀበለው ባይችልም ነገሩ ሆኗል ዓለም በድንጋጤ የሚጠብቀው ወሬ የሚገኘው እዚህ ሐኪም እጅ ላይ ነው የበለጠ ሐዘን የሚሆኑን ወሬ ለማሰማት እየታገለ ነው ሐኪሙ አበበ ሞት መናገር አልቻለም አዛዡ ልብሳቸውን አደረጉና ወደ ሆስፒታል መኪናቸውን እያበረሩ ደረሱ ሁኔታውን ተረዱ እዚያ ሆነው ለንጉሱ በስጋትና በፍራቻ እውነታውን ነገሩ ንጉሱ ቢያዝኑም ለምን ትናንትና ሳይድ ቀረበሚል በሚል ወቀስ አቀረቡ አበበ ጥቅምት 15 ቀን 1966 ዓ ም በ46 ዓመቱ ከዚህ ዓለም በሞት ተለየ በማግስቱ ጥቅምት 16 ቀን ቀዳማዊ ለስላሴን ጨምሮ ከ75000 በላይ ተገኝቶ በቅዱስ ዮሴ ቤተ ክርስቲያን የቀብር ስነስርዓቱ ተፈጽሟል የጀግናውን ቀብር በማስመልከት ሎሬት ጸጌ ግብር መድህን እንዲህ ብለዋል በአገር ፍቅር ልቡን ሞልቶ ላቡን ነጥቦ የዋተተ ያለምን ጀግና በአድናቆት በቅንቅናት ያሸፈተ አልሞተምን በልባካችሁ አበበእንጂ መቼ ሞተ እንዳሉት ጀግናውን እንዲህ አስታውሰነዋል አዲስ 1 አሁንም የተለያዩ የታሪክ ማስታወሻዎችን ወደ እናንተ ማድረሱን ይቀጥላል ውድ ቤተሰቦቻችን በወዳጅነት እንቀጥል በአብሮነት እንዝለቅ ታሪካችንን እያወቅን ትውልድ ተሻጋሪ ታሪክ እንሥራ ይህ ነው ሀገርን ወገንን የሚያኮራ ዝግጅቱን አድምጠው አስተያየቶን ይስጡን ከልብ እናመሰግናለን ሁሉ አመክሩ ወዘ ሰናይ ሁሉን ፈትኑ መልካሙን የሚያዙ